እስቲ ደብዳቤውን አምጪ እስቲ አንዴ ቆም እስቲ ናይ ዚጋ አሁን እንዲህ ይሆናል እስቲ ጌታ ሆይ በስቲ እኔ ደብዳቤው ሳይሆን ማየው ደሊንገሪስ ይሄን ክፈጪ ይሄን ክፈጪ ልክ ይሄን ሳነሳ ኤችአይቪ ሲነሳ አየሁ አንቺ እንርታ እስ ሰይ አልቻልኩትም ብሎ አልጻፍም መሸኛ እየሱስ ብቻ ነው የፈውሴ መገኛ እጆቻችሁ ከፍ አድርጉ ዳሲ አልቻልኩትም ብሎ አልጻፍም መሸኛ እየሱስ ብቻ ነው የፈውሴ መገኛ ከፍ አድርጉ ዳሲ ባለመዳኒት መዳኒተኛ ባለመዳኒ መዳኒተኛ ባለመዳኒ መዳኒተኛ ባለመዳኒ መዳኒተኛ የኔ ኢየሱስ ለየት ያለ መዳኒት ነው እሱን ሸያንስካሄድ ገትላክ የኔ ኢየሱስ የኔ ኢየሱስ ለየት ያለ መዳኒት ነው እሱን ሸያስ ጨብጨባ ለጌታ ሲ አልቻልኩትም ብር አልጻፈም መሸኛ ኢየሱስ ብቻ ነው የፈውሴ መገኛ ባለመዳኒት መዳኒተኛ ባለመዳኒ ሃሌሉያ ሺቱስ እዚ ወረቀቱን እሷቁጭ ብላ እንዲህ ስታሳየኝ እኔ ቫይረሱን አየሁ ኤችአይቪን አየሁ ነጠላውን ሳነሳ ስነሳ አየሁ ለጸለላችሁ ወይ ለማንም ያነገራችሁ የተኛው በሽታ ዛሬ ማታ ከእናንተ ይነሳል አሜን ከህይወታችሁ ይነሳል አሜን ማነው ከዚህ ጉባኤ መካከል የተኛው ጉዳይ ይቅርብኝ አይኔ ይከፈት ምርካለ እጅ ያሰኛል ለጸለላችሁ ከዚህ በኋላ እረጅም አይኔ ይሰጣችኋል አሜን ሰፊ ጆሮ ይሰጣችኋል አሜን በኢየሱስም ይሆናል አሜን አባት እግዚአብሔር ሆይ ከላይ ከጸጉር ጀምሮ እኔ መልሽ አንድ በይ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ አስር አስራ አንድ አስራ ሁለት አስራ ሶስት አስራ አራት የአስራ አራት ዓመት መከራ በአንድ ቃል ሃሌሉያ ሂጂና የኤች አይ ቪ አምጪ መድኃኒት አምጪ የኤች አይ ቪ መድኃኒት አምጪ ቶሎ በይ ጉባኤ ለጌታ ክብር ያመጣል ደስ ያለው ለጌታ ማዕበሉን ጸጥ ያደረገው ስሜ አንድ ሶሲ ስም ነው ያለቀውን የቀጠለው ስሜ ደው ስም ነው ጨብጨባሲ የሞተውን የሚያስነሳው ስሜ ደው ስም አዎ አዎ ያለቀውን የቀጠለው ስሜ በጨብጨባ በልልታ ከፍ አድርጉና እጠራዋለሁ ስሙን እጠራዋለሁ ስሙን እጠራዋለሁ ስሙን ኢየሱስ የሚለው እጠራዋለሁ ስሙን እጠራዋለሁ ስሙን እጠራዋለሁ ስሙን ጨብጨባ ለጌታ ላንተ ያልተቻለ ላንተ ያቃተ አንዳች ነገር የለም ላንተ የሚሳን ጠላት ምን ቢፎክር ለጥቂት ጊዜ ነው ንጉሡ ሲመጣ አድራይ ወረረ በከፍታ ላይ ታቆማለ ሃሌሉያ የገረመኝ ነገር በሽታው አይደለም ምንም በማታውቂው መንገድ ይሄ አስቸጋሪ ባለቤትሽ ወይ መጥቶ ካንቺ ጋር አይኖርም ወይስ የዝም ብሎ አይሄድም ኤችአይቪ አስይዞሽ እሱ ጠፋ በትሪገር በረሃብ ነክ በክ ሂድል እሱ ጠይጥራልኝ ጥራልኝ እሱ የቆመ ሰው የማናጽ ያደረገው ሰው ኤችአይቪ አለብህ ናቶ ለብረ ወልዚ አራለን ከለጌታ ሰያን ተቻለ ላንተ ያጋተ አንዳች ነገር የለም ላንተ የሚሳን ጠላት ምን ቢፎክር እስከዚህ ሰዓት ነው ኢየሱስ ይመጣ ውይ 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 በከፍታ ላይ ታቆማለ ራስን በዘይት ትቀባለህ እጆች ከፍ ይበሉና የተዘጋውን በር ትገፍታለህ አንደበቴን በሳቅ ትሞላለህ ላንተ ያልተቻለ
ላንተ ያቃተ አንዳች ነገር የለም ላንተ የሚሳድ ጠላት ምን ቢፈክር ለጥቂት ሰዓት ነው ኢየሱስ ይመጣ ወይኔ በከፍታ ላይ ታስሄዳለ ራስን በዘይት ቀባለህ ኢየሱስ ጌታ ነው አሜን እሺ እጃችሁ እንዲያርጉ እስቲ ዛሬ ንብዩና ማውጃው ከላይ ከጸጉራችሁ ጀምሮ እስከ እግራችሁ ጫፍ ድረስ ስም ያለው ስም የሌለው በሽታ ይነሳል አሜን ከቤታችሁ ይነሳል አሜን ከህይወታችሁ ይነሳል አሜን ከልጆቻችሁ ይነሳል አሜን በኢየሱስ ሞት አይሆንም አሜን ሐዘን አይሆንም አሜን ናይ ሰላም በይ ሰላም በይ እስቲ እሺ አንድ ያውጥ ማለት ማናጽ እስቲ እሺ ወይ ቆይታ ጊዜ አይታይ ገና ጠዋት ልበል አሁን ገና ሲመጣ አንፎስ እጅ ከፈርግልኝ እንዲ ይሆናል ከዛሬ ጀምሮ ህይወቱ የድካማ ይሆነ አሜን አገልግሎቱ የድካማ ይሆነ አሜን ኑሮቱ የድካማ ይሆነ አሜን እሺ እጅን አወዛወዛ ኑሮ የድካማ ይሆነብኝ ኑሮ የድካማ ይሆነ ህይወቴ ሙሉ ይቀየራል ህይወቴ ሙሉ ይቀየራል አርገ ሙሉ ይቀየራል ነገሬ ይለወጣል ነገሬ ይለወጣል ምርኮ ይመለሳል ምርኮ ይመለሳል ነገሬ ይቀየራል ነገሬ ይቀየራል ኦኬ ሂድል ሩጫ ያቸው ቆማች ሴት በር ላይ ቀይ ለበሰች አዋንቺ ራስሽ እሺ ጌታ ሆይ ጌታ ሆይ የልጄን ነገር አደራ አደራ ልጄ አበነዘር ከለምጽ ትፈወሻለሽ በኢየሱስም ትፈወሻለሽ ነይ አንቺ አበነዘር ነይ አንቺ ኑዶ ወሰደ ነገታ ሰይ ይገባሃል በሶ መክንያት ያለኝ ጌታ ይላመን ከየት እንደጠራኝ ራሴን አውቃለሁ የተረሳቢ መስልብና ግን በጊዜ እጆቻችሁን ከፍ አድርጉና በሶ መክንያት ያለኝ ጌታ ይላመን ከየት እንደነሳኝ ራሴን አውቃለሁ የተረሳቢ መስልብና ግን በጊዜ ሰው ይሁን እጆቻችሁን ከፍ አድርጉና መስኪኑን ሲረዳ ሲያበረታ ረማን እንደገታ እጅን ከፈርግና መስኪኑን ሲረዳ ሲያበረታ ረማን እንደገታ ሃሌሉያ እንዴት ነሽ አንቺ እሱ ጋር እየቱ ጋር ነበርሽ አንቺ እዚህ ጋር እሷ እዛ ጋር እስቲ አሜን የሆነ በሽታ አይደለም ያየው ለምጽ እናንተም ታዩ ይሄ ነው እኔ በሰፊው አይቼ ያለው ጌታ መልካም አይደለም መልካም ነው ዘርጊ አባቴ እኔን ጥላኝ እዛ ሆሳና ሄደ እኔ እዚህ ሲንከራተት እኔ እዚህ ሲቸገር አፈውሱንልሽ የትኛው ቤትኛው ቦታ ላይ ያለው ይሄ ለምጽ በሽታ አባቴ እግዚአብሔር ሆይ ማቻታ ኩራሽነት ጉባኤ ለጌታ ክብር ያመጣ እልልታ ጭብጨባ ለጌታ እርለማው ክብር ሃደ በላ እጅሽን ከፈርግና ሲ እመሜ ከመዳኒቴ በላያ እጆቻችሁን ስጡኝና ሲሆነ ላይ እንጨለማው ክብር ሃደ በላያ ይደለሌ እመሜ ከመዳኒቴ በላያ ይደለሌ እጅን ከፈርግና ሲ እግዚአብሔር ነው ብርሃኔ አው አው ኢየሱስ ነው መዳኒቴ እግዚአብሔር ነው ብርሃኔ ኢየሱስ ነው መዳኒቴ ካኑን ያላወቁ በሰበሰባቸው እናንተ ወጣለት ለከለው ደስታቸው አው ካኑ በማፍረምረም ዘመድ የሚሉት ምስጋና እንዲ የሚያዘንን መደስ ተገኘና ካሮካ እጅር ከፋርግና ኧረ ወቶለነው የጸድቅ ፀሐይ ሃሌሉያ ናይ ናይ እንደ ቁሜ እንኳን ደስ አለሽ የሆነ ልጅ አይደለም ያክ እሷ እዛ ቆማለች ልጅሽን አብነዘርን ከለምጽ በሽታ ይሄንን ሷል ተናገረኝም የሰራዊት ጌታ እግዚአብሔር ናይ ዜጋ የሷን ደስታ ማይ ትፈልጋለሽ ስለሷ ለፋሽ አይደለም ስለሷ ደከምሽ አይደለም አንቺ ለሷ እናት ሆንሽ አይደለም እንደ አባት ሆንሽ አይደለም በብዙ አለፍሽ አይደለም አሁን ዛሬ ማራኑ ጉዳይ አለ
ሙሉ ጤነኛ ሆና የሷን ደስታ የሷን ክብር የሷን ትዳር የሷን ልጆች የሷን ደስታ አንቺን ተፈውሰሻለሁ ሆኖላችኋለሁ Hallelujah. እናንተ አፋሮች እናንተ አፋሮች ከአፋርና ከአዲስ አበባ ምረጥ አዲስ አበባ ይሻላል ምርጣሃል የቦታ ለውጥ ሆኗል የጤና እዚህ ጋር ሙሉ ጤና ናይ ሰላም በስቲ እኔ በስቲ ገና ገና አንቺ ማለት የተንከራተትሽ የደከምሽ የተወለሽ ሌላ ያገባሽ ሌላ ምትኖሪው ሌላ ከተማሽ ሌላ ሀገር ሌላ ሁሉ ግራ ገብቶሻል በስጋት ገብተሻል አሁን ግን እንዲህ ይሆናል ዛሬ ባልጸሊ አንቺ ምትሞቹ በኤችአይቪ ሳይሆን ምትሞቹ በጥይት ነው ምትሞቹ ወደ ደብረ ብርሃን ምን አለሽ አንቺ ደብረ ብርሃን ነው ያለሁት ነው አንቺም ልጆችሽም ሞት አይሆንም ሀዘን አይሆንም ይሄ በሽታ ከዛሬ በኋላ ወሃለስ በእጅሽ አምጪ ለጌታ አደልታጭ ሆንክል ተባረ ዘውዴ መድበቂያዬ ተባረ ቅድስናዬ ተባረ